እሱማ አዛኝ ነው ለጠላት ቤት ፍቅር ኮነው ለሚጠሉት። የዛሬ ቪዲዮአችን የሚሆነው አንዲት ክርስቲያን ወገናችን ለምንድን ነው ክርስቲያን ሆናችሁ መስቀል ለብሳችሁ ይወጣችሁ ረሱል አላህ ምትሉት ብላ ስትቃወም ነበር። ያንን ዘንፈላ ጣፋጩን የማረው ለላ ለመድህ ለረሱል አላህ ቢስሚላህ አልኩኝ ቢስሚላህ። ያንን ዘንፈላ ጣፋጩን የማረው ለላ ለመድህ ለረሱል አላህ ቢስሚላህ። ሰላም አለይኩም። ዛሬ ደግሞ መልእክቴ ለሌላ እምነት ተከታዮች ነው የሚሆነው። ሻራችሁትን ያክል አሰራጩልኝ ይሄንን ቪዲዮ። የሆነ ጎረቤት አላችሁ እንበል፣ ይሄ ጎረቤታችሁ በጣም ደግ የሆነ ጥሩ ሰው ነው። ይሄንን ጥሩ ሰው መጀመሪያ ለጉርብትና እናንተ ሰፈር ሲገባ አለም ደግሞ እናንተ ቤት አጠገብ ልክ እሱ ሲገባ ገስቶ ሲገባ ከታላቅ ወንድማችሁ ጋር ይጣላል በሆነ ነገር ላይ። እናንተ አልነበራችሁም እዚያ ቦታ። ስተቱ የነበረው የታላቅ ወንድምህ ሊሆን ይችላል ወይ ደግሞ የዚህኛው ሊሆን ይችላል፣ የሰው ልጅ ነውና። ልክ ሲጣሉና ችግር መሃላቸው ሲፈጠር ከሰዓት ቤት ሲገባ የታላቅ ወንድምህ መጥቶ ስለዚህ ሰው ክፋት፣ ስለዚህ ሰው መጥፎነት፣ በጣም መጥፎ ጎረቤት ነው፣ እኛ ቤት እኛ አጠገብ የገባው አትቅረበው፣ አታናግረው ተባልክ። ይሄንን ጎረቤትህን በዚህ ሁኔታ ላይ ሳታናግረው፣ ምንም ስለሱ ሳታውቅ፣ ሳትጠይቀው፣ ምንም ነገር ሳታዋራው ብዙ ጊዜ ሰላም ሊልህ እየፈለገ ሰላም እያለህም ሳትመልስለት ታልፈውና ረጅም ጊዜ ከቆያችሁ በኋላ አንድ ቀን መሞቱን ትሰማላችሁ። ልክ እሱ ሲሞት ያው የቀብር ስነ ስርዓት አለ፣ ጎረቤት ነው መቼስ አይቀርምና ቀብረዋለሁ ብለህ ትሄዳለህ። የእሱ ቀብር ላይ ቆማችሁ ሁለተኛው ጎረቤት አሊያም በዚያኛው ሳይድ ያለው የእሱ ጎረቤት አንተ ጋር መጥቶ ውይ ይህ ሰው እኮ በጣም ደግ ሰው ነበር፣ ይህም ከደግነቱ ሁሌ ስለ አንተ የሚያወራኝ በጣም ጥሩ ጥሩ ነገር ብቻ፣ አንዳንዴ እኮ ወደ ገበያ ራሱ ስንወጣ በአንተ ስም ለአንተ ብሎ ስጦታ ገዝቶ ሲገባ አይቼ ነበር ይልሃል። እንዴት እኔ ሰላምታውን ሳልመልስ ሰላም ሳልለው እንዴት አድርጎ ነው ከኔ ኋላ ስጦታ እየገዛልኝ የሚያመጣው ብለህ ግራ ትጋባለህ። ከዚያም ያው ጎረቤት ስለሆን ልክ መድረስ አለብህና ቀብሩን ከፈጸማችሁ በኋላ ወደ ቤቱ ለማጽናናት ትገባላችሁ። የእሱ ቤት ገብታችሁ አጽናንታችሁ ቤተሰቡን ልትወጡ ስትሉ የእሱ ባለቤት አሊያም የእሱ ወንድም አንተን ይዞክ በህይወት ሳለ እኮ በጣም ብዙ ስጦታዎችን ገዝቶልክ ነበር፣ እንደ አጋጣሚ ያው ሊሰጥህ አልቻለምና እንዲያው የሆነ ቀን መጥቶ ብታዩት ይህንን ስጦታ አበርክቱለት ተብለን ነበር ብሎ ስጦታውን ሰጡክ። ምን ነው የሚሰማ? አንተ ክፉ ነው ብለህ በጣም መጥፎ ሰው አድርገህ ስታስበው የነበረው በወንድምህ ንግግር ብቻ ነው። እሱን ሳታጣራው፣ ሳትጠይቀው፣ ሳታውቀው ጠላኸው። እሱን ያወቅበት ጊዜ ላይ ግን ጊዜው ረፍዶ ነበር፣ እሱም አልፏል። ምን ነው የሚሰማክ? ከዚህ ጋር የሚያስከፋውን ነገር ልንገራችሁ። አብዛኛው ሰው ስለ እስልምና የሚሰማው የእስልምና ተቃራኒ የሚያስቡ ሰዎች፣ ስለ እስልምና መጥፎ ነገር የሚያወሩ ሰዎች የሚያወሩትን ብቻ ነው። አንድም ቀን ከእናንተ መሀል ስለ እስልምና ምንነት ከእስልምና እራሱ ለማጣራት ከቁርአን እራሱ ከሐዲት እራሱ ለማጣራት የመጣና ያጣራ ሰው አለ? ካጣራ ጥሩ ነው። የቂያም ቀን ደርሶ ከመሰጠታችሁ በፊት ጊዜው ከማለፉ በፊት እስልምናን እወቁ ትላችኋለሁ። ግብዣዬ ነው። ሰላም አለ። በተረፈ እስኪ ሙስሊም ወንድም እህቶቻችን ምን ትላላችሁ? ሀሳባችሁን አስተያየት በዚህ በኮሜንት አስቀምጡልን። እንዲያውም ክርስቲያን ወገኖቻችን እንደዚህ ወጥተው ይሄን ቪዲዮ በመስራታቸው ቅር ይላችኋል አይላችሁም? እናንተም ሀሳባችሁን አስተያየታችሁን በኮሜንት አስቀምጡልን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነበር። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።